كبر لإغزابيهر يهون يسوس جيتانو هاليلويا يسوس جيتانو استيل الزيغزابيهر لما تايوت يتايي لالو عندك وماتشو لإغزابيهر كبر ستو بألتا يسوس جيتانو أنا هنا اللي اسمه روبدو محمد نم بالو زيونو ما قال قلوا ديلا دمو ممرنا ني سراي ممرنا ونا لسلاسة سمنت عمت كويتا بفيت الناتين سالا جين عمست اللي جوش ولج سرا كياس كودا سرا من عمن هني الناتين على قاتم نبرة زينا بيجا قبتشي قستاوس قبتشي على نجر كتم صفيك على نداو تارلين ياو تارلين الناتين لسلاسة سمنت ما على قاتن أغنيوات سلاسة سمنت عمد بوهال يا غنيوات الناتين ايه هونو لنيان سيكتل دمو جورين يامين نبرا بتام كهي عمد بلا يهونا لنا يمغلال جوروي اكيم بيتوس دونيال غنا سماري لمن تريوني اباتي تقران بس سامن يوسدال لدن الشالم اغباو سكول دم كولتوم يمغل نبرنا زيت يوسركونو هاري اويس اللبتن يوسركون يارغالو ترغالو درق اهون اي مغلم سلام اغنشالو تفوشالو يسوس جيتانو يسوس جيتانو هاليلويا سيكاتل هتي لندن علشنا بالفو نبي متاستاوسكونو فوتو اني هول لغزي موبايل لاي كله ميسارال امين بامناچوت لاي اغزابير يسارال بامناچوت لاي اغزابير يسارال يسوس جيتانو انا اهتي سوستنيا لج اسكتولد ሁለተኛ ላይ ያለው ልጅ አንደበቱ አልተፈተምና ታዝናለች ስትጨነቅም አያለውና ምንድነው አይናገርም ሶስተኛ ልጅ ከተወል አይናደንገርም አንደበቱና ከዛ ጸልኝልኝ ብላ ነበር ፒክቸሩን ላከች ፎቶውን ላከችልኝ አንስቼ እንዲ ሰፋር ገሰጠውትና ነብይ ቃል አውጣልኝ ለዋለ ምንድነው ሲል ሴት ነው ወንድ ነው ይላል ልጅ ያምራሉና ሁለት ናቸው እና ያለው هير كوني انا سوى عالم نونو سيلم بكا وسجالو نين يمكو امن نين يمكو good down كازان دبا تتفتا تنجر على الشيء يسوس جيتانو يكتلال آمين وندميم تامو نبرنا غستاوس سيستر غارا غبتوم نبر ياموال ياممو يال ريفرالم هيدو غبت نغر تنشيه يونه اوها يقدانو من سيلو ناتي وسدچو نا متاچو استامتا تاچنياو نبر غستا چرچ ከሆስፒታል ሲመጣ እኔ ጋር መጥቶት ነው እዚ ይያልኳቸው ነበርና ሲያመጡ ውሃይዛ መጣ ቃል አሰጣውበት እግዚአብሔር ከሞት አፍ አስመለጠልኝ ወንድሜን አሜን ኢየሱስ ጌታ ነው አባቴ ባለፈው አሁን ከሞት ሞት አይሆንም ሲል እናታቸውት ሞትም አባታቸውት አይሞትም ሲል ባለፈው አዋጅ የሞት አዋጅን ብዙ ሲሽር ነበር እግዚአብሔር በሱ አልፎ እና አልሰማውም እኔ አባቴ መታመሜን እኔ አባቴ ስልየትም ስልጅ ወደ ላይ ሲባል አጆ ወደ ላይ በደንብ ነው ጆ ወደ ላይ ማደርገው ቀልድ አላውቅም አሜን ኢየሱስ ጌታ ነው የሆነለት ሰው ያውቃል አሜን እጅ ወደ ላይ አውጡ ሞት ወስንት የትግራቀኝ ያሉት ሰሜን ደቡብ ምዕራብ ከአገር ውስጥ ከውጭ ላሉት ነው የሚሆነው እዚ አንተ አንዱ ላለው ሲል ይሰራል አሜን እዚ ቁጭ ብለሃል አንዱ እዚ ቁጭ ብለሻል አንዱ ያ ቃል ይሰራል ሃሌሉያ አልሰማውም አባቴ መታመሙንና ከዚህም በፊትም በሱ ተጸልዮ ነው አባቴ ከሞት ሄዳ ነው ከዛ በቀደም እሁድለት ሄርኩኝ ወደዛ ሲሄድ ታመኮ ምንድነው እንደ አባዬ እንደናነን ባለፈው ኮንዲ ተለቅሶበት ሞት ለኔ መስከረ ሞት አይሆንም እስቲ አለ ጭራሽ ልክ ከሆነ አፈ የሆነ ሰዓት ባለፈው ሳምንት የነበራችሁ እስቲ አለ አረጉዲ አባቴን ወሰርኩኝ በቃ ቀጥታ ነው የምጨብጠው አሜን እኔንኛ ማቀው ጨበጠ ያው ልክክል ዳታ ገበ ያለ አባቴን አስመለጥኩት ከሞት አስመለጠልኝ አባቴ ሃሌሉያ ኢየሱስ ጌታ ነው ሌላኛው ግብዳ ትልቁም አለ
ሁሉም ገብራ ነው አሜን ኢየሱስ ጌታ ነው አይ ነብዩ አና ነው ያለን እሺ ከባለቤቴ ጋር 2011 ጀምሮ አንድ ላይ የለንም አምስት ልጆች አለን እና ጸልይ ያለው ቃልም አስወጣለው ምን አለው ይሄ ስራ ቦታ ነው እኔም እዚህ ጥቁርሃ ነው መሰራውና ትወርሳላችሁ አሜን ይመጣል አሜን ታገኛላችሁ አሜን ይያልኩኝ ለስድስት አመት ከ2011 ጀምሮ አብረናል ነበርንም ይመጣል ይደዋወላል ለልጆች እና የሆነ የተወሰነ ብር እንትን ይላልና አሁን ራሱን እመጣለው አለ የትለት ጸልይ አዎ ያንቺ ጌታ እየነሽ እንደውም አልኩና ባለፈው ሳምንት ስብሰባ ነበር የመምህራን ለአምስት ቀን ስብሰባ ቆየን ስብሰባ ነው አልኩና አለፈ ቆይ ምን ቀን ሮብን ቀጣ ያደል አለ ይመጣል ቆይ ከስብሰባ በኋላ አልኩና ዛሬ ላይ ቀጥሬው መጣ እሱ ራሱ እዚህ ጋር ከስድስት አመት በኋላ ወደዛ ወደዚህ የት እንደደረሰ መጣ እሱ ራሱ አሁን እዚህ ያለ አዎ ታዲያ ይምጣ እንጂ እንደ ጥሩ ወርዝስ ናስቲ ወርዝ እንደ እልልታ ጭብጨባ ለሷለ ወይ አረ ለእግዚአብሔር ይቺ ምንድና በጣም ቀላናት በጣም ቀላል በጣም አረ ለአባቴ ይቺ ምንድና በጣም ቀላናት በጣም ቀላል በጣም እልልታ ቀላል ነው ቀላል ነው ኢየሱስ ጌታ ነው አዎ ደሳቅ እንጂ እኔ ነኝ የማውቀው ጉዳዩን ኢየሱስ ጌታ ነው ሃሌሉያ ነብዩው በቀድ ስለ ማን ነው ሮብለት ኑ አግልጋዮች ብለ ቃልም ስታወጣ ፎቶ ላይ በየኮ ስን አልፋ የዛሬ ሳምንት ማታ ላይ ነው ማታ ላይ ተሰልፈን የኮንፈረንሱ ማለቂያ ምን ያረጋል ጁን አደረገ ይሁንና ላሰቃያችሁ ይሄ ላስከፋችሁ የሚለው ላይ ተስቃላችሁ አሜን እንዳደረጉባችሁ ደግሞ ይደረግባችኋል እንዳለው ሃሌሉያ ኢየሱስ ጌታ ነው እመኑ ብቻ አሜን ኢያሱን ከሙሴ ጋር ሲል ጽና በርታ ወደ ግራም ወደ ቀኝም አትበል እኔ ካንተ ጋር ነኝ ጽና ሲል ወደ ግራ ወደ ቀኝ የሚያስብል ጠፍቶ አይደለም የሚያስፈራ ነገር ጠፍቶ አይደለም ነገር ግን ጽና በርታ ያለ ጌታ ታማኝ ነው አሜን ነገር ግን ጽና በርታ ያለ ጌታ ታማኝ ነው አሜን ኢየሱስ ጌታ ነው አሜን ጸንቶ በርትቶ ለእግዚአብሔር የጮኸ ሰው የጮኸቱን ድምጽ የሚሰማ እግዚአብሔር ሰምቶ ደግሞ የሚመልስ እግዚአብሔር አሜን ተንበርክካችሁ ቀልድ አይደለም ሃሌሉያ የረገጣችሁትን ምድር ትወርሳላችሁ ስል ቀልድ አይደለም ትወርሳላችሁ በጥያቄ አትቀሩም አሜን ቋጠሮ ይፈታል እናቴንም ሳገኝ በስንት አይነት ጩኸት ሙያ በልብ ነው ይላል ነብይ ሙያ በልብ ነው አለ የእግዚአብሔር ቃልም ሲናገር እንደ እባብ ብልህ እንደ እርግብ የዋህ ይላል ይህም እግዚአብሔር ራሱ ሲያስረዳ ነው አሜን ሃሌሉያ እግዚአብሔር በራሱ ጥበብ በራሱ ማስተዋል ነው እኔን ሲመራኝ የነበረው ከ2011 መስከረም ሳመር ዲግሪ ኮርስ ነበረኝና ከዛ መጥቼ ነው ከመስከረም 2011 ጀምሮ ነው እስከ 6 አመት ውስጥ ባለው ምን አይነት እንደነበረ አምስት ልጅ ይዤ መንግስት ሰራተኛ ነኝ መምህር ነኝ
ايو متاوت نو سو ياو ايو بيچا እስ ወደሱ አንደሌ መለስ እንዴት ነህ ኢሊ እንኳን ደስ አለ እንኳን አብረ ደስ ጌታ ካንተ ጋር ነው አሜን እሱ ባለቤቴ ናት አዎ ባለቤቴ ናት ያ ዛሬ መጣሃል አዎ እሱ እንደምትለው ከ2011 ላይ ተፈተነው በፍርድ ቤት ላይ ተፈተነው ስንፈታ ደሞ ለአምስት ልጆች 2000 ብር ቆረጠ እኔ መንግስት ሰራተኛ ነኝ እኔ ቦረና ነበርና አብረን ነበር ነው ከቦረና ማጤን ነው እዚህ ጥቁር ሀሳብ አይገባችሁ ስራሮ ገባውኔ ደሞ ታች ስራሮ ባላባ የሚገባበት ነው ያለው በዚህ ወነቷን ነው እሷ የምትለው ነገር ትክክል ነው አልመጣም በሷ ተናድጄ እሷም አበቃ ምንቶን ቱም ብዬ ቤት ትንሽ ብዬ ቤት ከጉየራም አለ እሷም ጎጆዋ ተዘግታ ቁጭ ብላለች 30 ቆርቆሮ ምትን እዚህም መሬት ነገር ወስተናል እሱም ሳይሰራ ቀራ በዚህ ጉዳይ ነው እግዚአብሔር ያለቀን ነው የሚፈታው እግዚአብሔር ያለቀን ነው የሚሆነው ሁሉም ነገር ከስድስት ዓመት በኋላ ይኸው በዚህ መድረክ ላይ ተገናኘን ነው ብሎ ነው አሁን ልጸልላችሁ አባቴ በጣም የሚገርመው ነገር እግዚአብሔር ከሰራ በኋላ እንትን ማለት አያዋጣም ኪሳራ ነው 10 ጊዜ ፎቶ ወደ አንተ እሱን ያመጣችሁ እሷ ናት አይደል እንዴ እሷ ናት ያመጣችሁ ለእግዚአብሔር ለሰራው ነገር ለእግዚአብሔር ክሬዲት ይገባዋል ወገኖች እግዚአብሔር ሲሰራ ስራው አይቀልብንም አንድ ነገር ይግባችሁ ሰው የገደለውን ይቅር ይላል አይደለም ተፋቶ ከ20 አመት ከ25 አመት በኋላ ሰው ይካባል ፎቶ የሱን ይያመጣች ካስነካች በኋላ ከስቶ አይደለም የመጣው አምሮበት ነው የመጣው ያጸለየችው እሷ ነው የጸሎቷ መልስ ነው ሰው ለጸሎቱ መልስ ቅሬታ ሳይሆን እልልታ ነው የሚያስ yes yes እልልታ ለጌታ ሰ የታ ለልልታችሁ ጭብጨባችሁ እሰ አፌን በሳቅ ሞላው ምላሴን በልል አላት አከበረኝ ጌታ አንገታ ያስደፋ ሰቀት ለሚ ታመኑበት ታማኝ ነው እግዚአብሔር ታማኝ ነው እግዚአብሔር ታማኝ ነው አባቴ አፌን በሳቅ ሞላው ምላሴን በልልታ ጠላቴ ማቅ ለበሰ እሰይ አንድ ቁም ውስጥ ቁጭ ብለን አንተ ጉባኤ አንድ ኢየሱስ አይደል ኢየሱስ እሱ እንዲህ ያለ እኮ ነው አላገባም ምንም የለኝም እሷ ነው የምጠብቃት ዛሬ የምጠብቃትን አገኘኋት እና አንተም ከእሷ ጋር ድጋሜ መኖር ትፈልጋለህ አዎ ከእሷ ጋር መኖር ብዙ ጊዜ በስልክም እናወራለን ቆይ ትፈልጋለህ አዎ እፈልጋለሁ አንቺ ትፈልጊያለሽ ወለንጀዴ ወለዲስ ወላሌ ወልማከቲ ባገነራታ ሂደሪደ ከስኮሪ ታታ ከናም ተሰሂብ ደጋ ኦ ፉዱጋራታ ኦ ህጃቱ ኦ ፉዱጋራ ኦ ሃዮ ተታጀምሲሳ ወናልቱ ዳካዋበ ወልፊን አብጎቹ በካ ሰረማን ደገተበ አከስከደ ዋቀዮ ያታማ ለፋካሳ አንሽናና የታለልን ሰለገታ አንተ ነገሩ አንተ አይደል
እኔ በጣም የገረመኝ ነገር አስተውሳለሁ ባሌ ነው አለች አምጥታ ዛሬ ሳምንት ኢየሱስ ጌታ ነው እስቲ አሜን ጌታ በሰራው ስራ ውስጥ እኛ ብዙ አንገባ የጌታ ቀን ባይሆን ኖሮ አይመጣም አይገናኝም ለብቻ ነው የሚሆነው እነዚህ ሰዎች ከኢትዮጵያ ውጭ አልነበሩም ኢትዮጵያ ውስጥ ነበሩ ማይቢ ያወራሉ እንጂ አይገናኙም መታገስ ሲታጸልይ ቋጥሮ ተፈቷል መልስ መጥቷል ልጅ ተይዞ አምጅ ተይዞ ያለባል ሳምንትም ይከብዳል እሷ ግን ብዙ አሳልፋለች ማይቢ ተቆርታለች ማይቢ አዝናለች የሚባለው ገንዘብ ይሄኔ አንዳንዴ ይመጣ አንዳንዴ አይመጣም ቢሆንም ደስ ያለ ጉዳይ ምንድን ነው ሁለቱም ሌላ ህይወት ውስጥ አልገቡም እሱም ቆንጆ እሱም ቆንጆ ናት ሁለቱም አልገቡም በሌላ ቋንቋ ትላንትና ማንፈልግ ነበር መለያየት ግን ሰይጣን እንደዚህ አድርጓል አሁን ግን ማርታቸው ነውና ጠየቀዋቸው እሱም ይፈልጋታል እሱም ይፈልጋሉ ያለች ነው አባቴ ታቃለ አፍ የተዘጋ ልጅ ፎቶ አምጥታ መናገር የማይችል አፉ የተዘጋ በአካል መጥቶ አይደለም በፎቶ ላይ አምና አምጥታ ቃል ስታወጣ አንተ አፍ የከፈተ ጌታ ውጭ ያለው ልጅ ለንደን ያለው ልጅ አዋሳ ጸልይ ለንደን ያለው ለዛውም ታግል አይደለም እኮ እሷ እንደምትናገረው አሜን ሙያ በልብ ነው አለች ያጸለችው በልቧ ነው ግን አንድ ነገር ማወቅ ያለብን ነገር አለ ልጆች ያለናትና ያላባት ተላይቶ ሲያድጉ ለእግዚአብሔርም አይሆኑም ለቤተሰብም አይሆኑም ለምን ቢባል አንዴ አባቴ ጋር አንዴ እናቴ ጋር ልጆች አባት የሌላቸው ሰዎች ጠጋ ብለ ስታወራ ብዙ ስብራት አለ ግን አንድ ነገር ይገርመኛል እሷ ጠንካራ ናት ብርቱ ሰው ናት ጀግና ናት አንድ ነገር ነው ያደረገችው አምና ወደ አንተ ስታመጣ እግዚአብሔር መንገድ ሆኖት ልቡን ለውጦ ሐሳቡን ቀይሮ ሲያመጣ በነዚህ አመታቶች እሷ ቃል ታስወጣለች ወይ እንዳይሞት ወይ እንዳይከስር ወይ የሆነ ነገር እንዳይከጥመው በእግዚአብሔር ፊት እሷ ቃል ስታስወጣ እግዚአብሔር ተአምራትን አድርጎ እሱን ከሞት ጠብቆ እሷን ከሞት ጠብቆ ልጆቹን እሷ ስታሳድግ እሱ ሲቆርጥ የሚገርመው ነገር ተናድጄ ነበር አለ የተናደደ ሰው ሊመለስ አይደለም ፍርድ ቤት የጨረሰው ግን እሷ ያጸለየችው አምላክ አዋሽሮ የአባቷን ሞት የገለበጠ ተአምራትን ሰርቶ እሱን ላመጣ ጌታ ሌላው ሌላ ነው ግን አንድ ነገር እመኑ ፍርድ ቤት ያፋታል የሰማይ አምላክ እግዚአብሔር ግን ያጣምራል አንድ ነገር ይገባኛል አሁን ዝም ብትል ዝም የማያሰኝ እግዚአብሔር ጣልቃ ገብቷል ለምን ቢባል ባትወደው የሱን ሰላም ባትፈልግ ኖሮ ፎቶውን አታመጣ ፎቶ ላይ አምጥታ ቃል ያወጣው አንተ ነህ እሷ እንደዚህ አለች ከስድስት ዓመት በኋላ እግዚአብሔር እዚህ አምጥቶታል አለች እዛ ያመጣው እግዚአብሔር ያ አምላክ ያንተ አምላክ ነው ስለዚህ እንድናረጋግጥ ነው እሺ ጌታ መልካም አይደለም መልካም አሁን ለነሱ ለሰርግ የሚያስፈልገው ጉዳዮችን እናዘጋጅና ሃሌሉያ አሁን ቬሎ እናዘጋጃለን ልብስ እናዘጋጃለን ኢየሱስ ጌታ ነው አሜን አትሉማ ነብይ ያው ከአንድ ሰው በመሆን ለነሱ የሚያስፈልገው ልብስ እናዘጋጅና ልብሶ ይመጣሉ ዛሬ ሰርግ ነው የሚሆነው ይቀባሉ እጸልያለሁ ምርኮቹ ይመለሳል አሁን ወደ ጋብቻ ስነ ስርዓት ውስጥ እንገባለን ያጨበጨበ ነው ወደዚህ ሃሌሉያ ጉባኤ ለጌታ ክብር ያመጣል ሲጋ ቶሎ ብላችሁ አዘጋጁ ያለው ጉዳዮች ያጨበጨበን እንኳን ደስ አላችሁ እግዚአብሔር ለዚህ ቀን ስላደረሳችሁ እንኳን ደስ አላችሁ ደስ አላችሁ እንኳን ደስ አላችሁ እንኳን ደስ አላችሁ እግዚአብሔር ለዚህ ቀን ስላደረሳችሁ እንኳን ደስ አላችሁ
يما يوقعو جلما يوقعت وبيت حابت زنا هلو يالات كن من مليلات يسوس انت كن عيد اللمشتين كانينا برا زاريما امر اللي يالكن يمتا كبرو
አሳምሮ አሳምሮ ላቆማቸው አምሮ የታለ ጭብጨባ የታለ ጭብጨባ ለዚህ ጌታ ላቆማቸው ጌታ ጋብቻ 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 ለወገሮ ቤት ያውራይ ሁሌ ብቻ ጋብቻ ጋብቻ እንኳን ደስ አለኝ እንኳን ደስ አለኝ እግዚአብሔር ለዚህ ቀን ስላደረሰን እንኳን ደስ አለኝ ዛሬ እንኳን ደስ አላችሁ እንኳን ደስ አላችሁ እግዚአብሔር ለዚህ ቀን ስላደረሳችሁ እንኳን ጨብጨባ ለጌታ ለና ለሰላም አመስግኒ አርከህልኛ ለና ለሰላም አመስግኒ ሃሊ አርከህልኛ ለና ለሰላም አመስግኒ ሃሊ አርከህልኛ ለና ለሰላም አመስግኒ አርከህልኛልና ለሰላም አመስግኒ ሃሊ አርከህልኛልና ለሰላም በጨብጨባ በለታ ከፋልኩለት ሲ ሲ ሲ ሲ መስግኒ ሃሌ እና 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 መስግኒ እንኳን ደስ አለኝ እንኳን ደስ አለኝ እግዚአብሔር ለዚህ ቀን ስላደረሰ እንኳን ደስ አለህ ደስ አለህ እንኳን ደስ አለሽ እንኳን ደስ አለሽ እግዚአብሔር ለዚህ ቀን ስላደረሰሽ እንኳን ደስ አለሽ ደስ አለሽ እንኳን ደስ አላችሁ እንኳን ደስ አላችሁ እግዚአብሔር ለዚህ ቀን ስላደረሳችሁ እንኳን ደስ አላችሁ ኢየሱስ ያድናል። ለጌታ ከፍ ያለ ክብር አሰጥም ወይ? የእግዚአብሔር ቃል ስናገር እንደዚህ አይደለም የሚለው የወደቀችውን የዳዊትን ቤት ምን አድርጋለሁ ነው የሚለው? እስኪ እንደገና አነሳለሁ ይላል በሉ እስኪ። እነሱን አንዳንድ ጥያቄዎችን ጠይቄያለሁ። ነገሩ ምቹ ነው፣ መልካም ነው። ጌታ ይባረክ። አገር ሰላም ይሆናል። አንድ ምስክርነት ልንገራችሁና ሮብዱ በጣም የኛ ቅርብ አብረን የምታገለግል አገልጋይ ነች። ብዙ ጊዜ ይሄኛው ምስጢር ለኔ ተነግረኛለች። ዛሬ ጧት እንኳን በዚያ ጋጣሚ ዛሬ እኮ አጋጣሚ ቸርች ውስጥ መጥቷል እስኪ ጌታም እንደሚያድርገው አላቅም ስትል ዛሬ መልካም ይሆናል አልኳት። በዚያ ጋጣሚ እነሱን ከመጠየቅ አስቀድሜ አንድ ነገር ላስባችሁ ፈልጋለሁ።
በኢትዮጵያና ከኢትዮጵያ ውጭ በተለያየ አገራት ጣላት የብዙ ሰዎችን ትዳር ያፈረሰ ይገኛል። ቀደም የእግዚአብሔር ሰው አፖስትል አንድ ከባድ ነገር ተናግሮ አስተውሱ እንደሆነ ከዚህ በኋላ ርግሞ የሚገሉ ሰዎች ሳይሆን እርግማን የሚሰብሩ ሰዎች ይነሳሉ ብሏል። ኢየሱስ ያድናል። ስለዚህ ከዚህ በኋላ የትዳርንን መሰረቱ የሚያበላሸው እርግማን እዚህ ቤት ይሰበራል። በጣም ደስ ብሎናል ከነሱ ጋር ዛሬ የምናደርገው እንደ እግዚአብሔር ቃልም ዛሬ ደግሞ ጋብቻቸው ታድሶ ምናልባት አምስት ልጆቻቸው እዚህ ቢኖሩ ምን ደስተኛ ነበር። ዋው ቢኖሩ በጣም ደስ ይለ ነበር። ሻማ አበባ እነሱ እንዲዙ ነበር ባሉበት አሁን እነሱም ደስተኛ ይሆናሉ። ኢየሱስ ጌታ ነው። በዚህ ሰዓት እንደምትመለከቱት ያው ፕሮግራሙ ቀጥታ ስርጭት የተደረገ ነው። ምናልባት እድለኞች ከሆኑ ያናታቸውና ያባታቸውን ቀጥታ ዛሬ የኪዳናቸውን እድሳት ቀን የሚመለከቱ ይሆናል የሚል ተስፋ አለ። ኢየሱስ ጌታ ነው። ስለዚህ ዛሬ የምናደርገው ነገሮች ሰይጣን በብዙ መልክ ህይወታቸውን አጎሳቆሎ አለያይቷቸው ልጆቻቸው ብቻቸው እንዲያድጉ እንዲበታተኑ ጣላት አድርጓል። ዛሬ እግዚአብሔር በእግዚአብሔር ሰው አልፎ ዛሬ ይሄንን ቀንበር ሰብሯል። አሜን። እጃቸውን ከፍ አድርጉናስ ቀንበር ተሰብሯል ባለው እስኪ። እሺ አሁን እነሱን በእናንተ ፊት ጋብቻቸውን እንዲያደርሱ በጌታ ፍቅር ጠይቃለሁ። እኔ ኡርጌሳ ኢዳው በፊቴ የቆመችዋን ሚስቴን የቃል ኪዳን ሚስቴ እንደሆነች በዚህ ህዝብና በእግዚአብሔር ፊት ያረጋግጥኩኝ ከዚህ በፊት ያፈረስኩትን ቃል ኪዳን በእግዚአብሔርና በዚህ ህዝብ ፊት ቃል ኪዳንን አድሳለሁ ከዛሬ ጀምሮ ለሚስቴና ለልጆቼ ታማኝ አባትና ታማኝ ባል ሆኜ ለመኖር ከዛሬ ጀምሮ ቃል እገባለሁ አጥብቁልኝ። አመሰግናለሁ። አሁን ደግሞ ከሷ ጋር ነው የቃል ኪዳን እድሳት ንግግር የማድርገው። እኔ ሮብዱ መሐመድ በፊት የቆመውን የቃል ኪዳን ባሌን ከዚህ በፊት ያፈረስኩትን ቃል ኪዳን በእግዚአብሔርና በዚህ ህዝብ ፊት ቃል ኪዳኑን አድሼ ከዚህ በኋላ ለልጆቼ መልካም እናት ሆኜ ለባሌ ደግሞ ታማኝ ሚስት ሆኜ ከዚህ በፊት የነበረውን ያፈረስኩትን ቃል ኪዳን አድሼ ከዚህ በኋላ ለልጆቼና ለባሌ ታማኝ ሚስት ሆኜ ለመኖር በእግዚአብሔርና በዚህ ህዝብ ፊት ቃል ኪዳኔን አድሳለሁ። ለእግዚአብሔር ክብር ይስጣል። ስለዚህ ከዛሬ ቀን ጀምሮ አምስት ልጆችን በመካከላቸው አፍርቷሉ። የጣሉትን ቃል ኪዳናቸውን አንስተዋል። እግዚአብሔር አምላክ ህይወታቸውን ከዚህ በኋላ በአዲስ መንገድ እንዲመራ የምንጸልይበት ጊዜ ይሆናል። ይህን ጸሎት ደግሞ ለማካሄድ እግዚአብሔር እንደገለጠለት የተወደደው የዚች ቤተክርስቲያን ባለራና ምስራች አፖስትል እስራኤልን እባካቸው ወደዚህ እንድትጋብዙልኝ ይፈልጋል። ሃሌሉያ። ተመርኮ መጸለይ ፈልጋለሁ። እነሱ እስቲ ተመርኩልኝ። እናንተ ጉባኤ ዘርጉ ወደዚህ እጃችሁን። አባት እግዚአብሔር ሆይ በጌታ በኢየሱስ ስም ይባረክ። ያ ወንድሜና እህቴ ዛሬ ድጋሜ
بزاريكن أباتك زابه لزيك أسلعبك أشو أمسكنا الله كزي بولا إيه تدارس كيفو إنداغين ناتشو بدي مشافوكو يمي ولدو يتولدو كله يتباركو يهون زمنا تقول لي بركات يهون سيدان سلافر أمسكنا الله كزي بولا بكتاب يسو إيه تدقامي فوشي الله تفوصو دينو يهكر يوم ملقام هونوان تاركاتو تغير بكتاب يسو سم قبا إيه لكتا كبري أمتان أسي كوم وستي ده سيالو سؤال إشين دينو تدا هاليلويا إنكوان ده سالاتو ده سنيان دكي ده سنيان دشي سلام بلا سيان تفال بيتين سي شبو شبانا جيتا كفار كل فينا هنا مسكني هالي هنا يسوع تانا يتدار من فوز كهجبي فوز أيتنا نسم ككانسر فوز أيتنا نسم آمين أتولما لزلي لا تشون بيسوسم تدار أشوا يبلاشم تدار أشوا سلام يهونان هو تانشوا ملكام يهونان آمين يسوع يانسرا أيسرا أيسرا تور شالش آمين تور سالل آمين تور سالل تشون آمين يالك إذا موت ما يهونم فيشي يهونم سنة ايهونة بسنة ايهونة سنة ايهونة بسنة ايهونة كتولة سنة يسو كتانا امنا تلو سيطان يبلاشا يدينيو ينانتا نگر اندازي استعاكلال نگرو چاوچو ايبلاشا مرکوچو يملسال تاركاچو يكيرال نكارگنا بغن يالسو يانتن دل يانتن مزگنا يانتن سيكت يازي ملاك برلائي قومال بلوستي